ያው አንድ ሰሞን ነው ያኔ 11 ሰዓት እና 3 ሰዓት ሁላችንም በጉጉት የምንጠብቀውና ዜናዎችን በጆሮአችን የምናደርስበት ሰዓት ነው። እንግዲህ በዛ በ11ኛው ሰዓት ላይ የጀርመን ድምጽ በየቦታው ተከፍቷል። በየሱቁ በየስጋ ቤቱ ሁሉም ቴንሽኑ ወደ ሬዲዮ ሆኗል። በዚህ ሰዓት ነዋሪው ህዝብ ብቻ ሳይሆን እኛን በሚገባ የሚቆጣጠሩንም ሰዎች ቴንሽናቸው ሬዲዮ ላይ ሆኗል። ታዲያ ዜናው ይነበባል ይሰማል። አሜሪካ የሚገኙት ኢትዮጵያ ነዋሪዎች በሙሉ በመላው አሜሪካ በተለያዩ ከተሞች ላይ የተለያዩ ተቃውሞችን አሰሙ። የተቃውማቸው መፈክር የነበረው በኢትዮጵያ ያለው መንግስት ኢሰብአዊ የሆነ ፍጥጫ ያደርጋል፣ ሰላማዊ ዜጎችን ይያፈነ በማሰር በማሰቃየት ላይ ለተለያዩ እንግልት ዳርጓል። ይህንን የሚሉት የኢትዮጵያ ነዋሪዎች በጠቅላላ በአሜሪካ ቆንጽላ ጽፈት ቤት አካባቢ በመሆን ጩኸታቸውን ለሁሉም የዓለም ህዝብ ክፍል እንዲዳረስላቸው በተቃውሞ አንድ ላይ አሰምተዋል። ጎይቶም ቢሆን ከጀርመን ድምጽ አዝመራ በዚህ ማከል በማከል የነበረ እኛን የሚቆጣጠር የነበረ ሰው ተነሳ። ምናባት ነው ትውሎ እዚያሉና ዛሎ ማይቆም እነዚህ ሰዎች ነው እንድን አርፎ ማይቆመጡ የዚያሉትን ጨውጨፎን አንዱ ላይ አሰባብሮ ሳናስቀምጥና ሳንጨርስ እዛ ድረስ እንደገና ተመልሳችሁ ተቆጣጠሩልኝ ነው እንዴ? አሁንስ አሜሪካ ድረስማ ሲጄ ስርዓቱ አላስከብሩ አሁን አረጋዊ